إثيوبيا لوتاتو تشوا تسفا يمتسنجي تسفا يمتاسقورت أجر إند داتون يمنشلون هولون دم النادر قال تجبان بوش أجر يمتنورو إثيوبيان وغنوتشي إيان داندو إثيوبياي لسرام هون لتمرت بيد بطلو إثيوبيان تشكموات إزوران إثيوبياون كإثيوبيا تاوتو تندون إنجي إثيوبيان كإثيوبيا يلبوس أتاوتو أتم يمي بالو لزهينو بتلاقي يجزي مسوات النت لكفلو يم بتكرا كاريوش بولتك نيوش بكتو ساي باركو يوتا تشلو تكتفة لو تفلاجي وتاتوش لسنا لبنا إنا أكلاوي كوس لتدارجو بيت سبوش ناقل لسبوش كلب يمن الجاي كرتام لتأيكالو بعقر استمونا بسدد كعقرو تجمد نور إثيوبيا يعني تولد إثيوبياويان بمولو كالباتشن يكر توابلن إتنان دنو مراف زكتن ببهيراي مقبابات ولكت أي بروف هقراي مراف النشاق أقر زند ترين أقر بادو كزمين اسكربو كمسراك اسكمراب يمت قنيو بهير بهير زبوتشنا هزبوتش كلاتشنم يدابر ديموكراسي لمقنبات النرابارب أقراتشنن كدهنت أزكت وسط لماوتات النتقا زرينيننا مكفافلن كاغراچن اناتفا زاري بهوت كاتقبي باتنورم ودواناتي مسغاناي كاصد نفس يدرسات زند ببزو كبر لامسغنات ودالو يناتين رائي تركبا ببزو يدكفچينينا يناتي متكيونچلين ودوا بالبيتي ويزرو زناشتا ياچو كنزي مستويش ترتات مدبالچنا اچق ادركي لامسغنات ودالو إثيوبيا بلجوتشوا ترتا فرا تكبرنا بلصغا لزلالم تنور فطاري إثيوبياننا حزبوتشوان يبارك امسكنال ያደረገነው የሚል ጥያቄ የተነሳው ይምክር ቤት በደም እንደሚያቀው የመከላኪያ ሰራዊት በሰፈር ውስጥ አንድ ሌባ ቦርሳ ይዞ ሲሮጥ ለምን ቦርሳ ላስጣልከም ተብሎ የሚጠየቅ አይደለም ስራው አይደለም ይሄ በሕገ መንግስት ለመከላኪያ ሰራዊት የተሰጠው ስልጣን የኢትዮጵያን ሉዓላዊነት ሊዳፈር ይመጣ ኃይል ካለ መከላከል ወይም አለመከላከል ላይ ያጠነጠነ ነው ባለፉት አመታት ኢትዮጵያን ለመውረር ለመድፈር ሞክሮ መከላከያው ሰንፎ ያለበት ጊዜ የለም እንደምታውቁት ዋናው ከሱን ፈልገው ተግባሩ ይሄ ነው ሁለተኛው ክልሎች በክልላቸው ውስጥ ሰላም ማረጋጋት በሰው ሰራሽ ወይም በተፈጥሮ ምክንያት ሲቸገሩ ከአቅማችን በላይ የሆነ ነገር ገጥሞናልና የፌደራል የጸጥታ ኃይል ያግዘን ሲሉ መግባት ባለፉት ወራት በሁሉም ክልሎች ጥያቄ ሲቀርብለት መከላከያ ገብቶ የህይወት መስዋዕትነትም ጭምር ከፍሎ ማረጋጋት ችሏል በወለጋ የሆነው ይሄ ነው በቦረና የሆነው በተለያየ ስፍራ የሆነው ይሄው ነው አሁን ያለው ሁኔታ መከላከያን የሚያክል ተቋም በአንድ አመት ውስጥ አጠቃላይ ሪፎርሙን ጨርሶ የሚወለድ ተቋም አይደለም ኢትዮጵያ ውስጥ ካሉ ተቋማት ግን በቀደም የመቶ ቀን ግምገማችን ስናደርግም እንዳየ ነው ምርጥ ስራ ከሰሩ ተቋማት ውስጥ አንዱ መከላከያ ነው በተዋጽኦ በአሰራር በአደረጃጀት በብዙ መልኩ ከዚያ በኋላ በተሰጠው ሚሽንም በአገር ውስጥም በውጭም በሰጠነው ሚሽን ህይወቱን እየገበረ የዚችን ሀገር ሰላም ለማረጋጋት እየሰራ ይገኛል
ዋናው ተግባር የሚሆነው ክልሎች ባለም አቀፍ ስታንዳርድ መሰረት ሁሉም ሀገር ስታንዳርድ አለ ለስንት ሺህ ህዝብ ስንት ፖሊስ እንደሚያስፈልግ ኬንያም ታቃለች ጋናም ታቃለች ቻይናም ታቃለች ያን ተከትሎ ከህዝባቸው ጋር ሆኖ ሰላም ማረጋጋት አለባቸው በየቀበሌው በየወረዳው ይፈጠረው የሰላም ችግር በቀጥታ ከሀገር መከላከያና ከፌደራል መንግስት ጋር የሚያያዝ አይደለም ክልሎች ይሄን ማድረግ ኃላፊነታቸው ነው ይሄን ማድረግ እንዲችሉ ሁላችሁም እንደምታውቁት የፌደራል መንግስት ከፍተኛ የሆነ ድጎማ ያደርግላቸዋል በተለይ በዚህ አመት ከመቼውም ጊዜ በላይ ከፍተኛ የሆነ የበጀት ድጎማ ተደርጎላቸዋል ራሳቸውን አጠናክረው ሰላማቸውን ማረጋገጥ እንዲችሉ ያን ማድረግ ከሁሉም ክልል የሚጠበቅ ሲሆን መከላከያ ከአቅም በላይ ሆኖ በተጠየቀበት አስተማማኝ የሆነ ስራ እየሰራ መሆኑን በወለጋ አሁን ያለው ሁኔታ አንድ አመላካች ወለጋ ውስጥ የክልሉ መንግስት ሰላም ለማረጋገጥ ጥረት ባደረገባቸው ጊዜዎች መከላከያ ምንም አይነት ስራ አልሰራም እዚህ አካባቢ የክልሉ መንግስት በእነዚህ ወረዳዎች በእነዚህ ዞኖች ከአቅም በላይ ችግር ገጥሞኛል የፌደራል መንግስት ገብቶ ያስተካከለልኝ መከላከያ ሁለት ሳምንት አልፈጀበትም ምዕራብ ወለጋን ሙሉ በሙሉ ንጹህ አድርጎ የመንግስት እንቅስቃሴዎች እንዲካሄድ ለማድረግ ሁለት ወር አልፈጀበትም ለዚህ ሊመሰገን ሊከበር እንጂ ሊወቀስ አይገባውም በአጠቃላይ ከዚህ ጋር የሚያያዘው ሐሳብ የለውጥ ጉዟችን ማዳን እንጂ ማከም አይደለም ለማዳን መርፌ የሚያስፈልግበት ጊዜ መርፌ ታብሌት የሚያስፈልግበት ጊዜ ታብሌት ማረፍ የሚያስፈልግበት ጊዜ ማረፍ ይፈልጋል ማዳን የጀመርነው መዳኒት መሃል ላይ ካቋረጥን በሽታ እንደሚያገረሽ ሁሉ ሐኪም ቤት ስለሄድን ፈውስ አይገኝም መዳኒት ስለጀመርን ፈውስ አይገኝም የተሟላ መዳን እንዲረጋገጥ ሙሉ በሙሉ ሐኪም ያዛቸውን ጊዜውን ሰዓቱን ህጉን ጠብቆ መጠቀም ስለሚያስፈልግ ለማከም ኪውር ለማድረግ የሚፈልገውን ጊዜ ሁላችንም መገንዘብ ያስፈልጋል።